የአባ መላ የሚስት ስጦታ ፊት አውራሪ ሀብተ ጊዮርጊስ የገናን በዓል ቤታቸው በደንብ ለማክበር እየተዘጋጁ ነበር። ከስማቸው ይልቅ አባ መላ በመባል የሚታወቁት ፊት አውራሪ ሀብተ ጊዮርጊስ ለምሳ ወደ ቤታቸው ሲመጡ የቤታቸው ግቢ በሰራዊት ተከቧል። በግቢያቸው ምን አይነት ድርጊት እየተከናወነ መሆኑን ለማወቅ ግራ ገብቷቸዋል። አባ መላ ወደ ግቢው የጥበቃ ኃላፊ ጠጋ ብለው ጉዳዩን ጠየቁ። የግቢው የጥበቃ ኃላፊ ይዟቸው ወደ አንድ ክፍል ሄደ። ባለቤታቸው እጅና እግራቸው ታስሮ ቁጭ ብለዋል። አባ መላ ነገሩን ምንድን ነው ሲሉ ጠየቁ። የግቢው የጥበቃ ክፍል ኃላፊ ከወታደሮቻቸው ከአንዱ ጋር ባለቤታቸውን ተኝተው እንዳገኟቸው ነገሯቸው። አባ መላ ወታደሩ የት አለ ሲሉ ጠየቁ። እርሱን በሌላ ክፍል ማሰራቸውንና ስኪበቃው እንደደበደቡት የግቢው የጥበቃ ክፍል ኃላፊ ነገራቸው። ጌታዬ አንገቱን በጎራዴ ይቁረጡት፣ ሕግ ይደግፎታል ብለው ተከታዮቻቸው መከሯቸው። አባ መላ በተፈጠረው ነገር ተረብሸው ቁጭ አሉ። ተከታዮቻቸው ሚስታቸውንም ሆነ ወታደሩን ግደሉ ይሉናል ብለው መሳሪያቸውን አቀባበሉ። አባ መላ ግን ሚስታቸውንም ሆነ ወታደሩን ፍቷቸው አሉ። ተከታዮቻቸው ተደናገጡ። እንደታዘዛችሁት አድርጎ እህል ውሃ ስጧቸው፣ ትንሽ ዝናኑና ወደ እኔ አምጧቸው ብለው ወደ ቤታቸው ገቡ። ተከታዮቻቸው ተገረሙ። ከሰዓታት በኋላ ባለቤታቸውና ወታደሩ አባ መላ ዘንድ ቀረቡ። ለምን ያህል ጊዜ እንደሚተዋወቁና ይዋደዱም እንደሆኑ ጠየቋቸው። ሁለቱም መለሱ። እንዋደዳለን አሉ። አባ መላ ወዲያውኑ ለሰላሳ ሰው የሚሆን በቂራት እንዲዘጋጅ አዘው የግብዣ ወረቀት ላኩ። እንግዶች ከመጡ በኋላ ፊት አውራሪ አጭር ንግግር አደረጉ። ስለመጣችሁ አመሰግናለሁ። ይህ በይፋ ያልወጣ ሰርግ ነው። አሁን ግን እኒህ ሰዎች ጋብቻቸውን ያከብራሉ ብለው አባ መላ ባለቤታቸው ልብስና ጌጣቸውን ይዘው እንዲሄዱ ፈቀዱላቸው። ለሚስታቸውና ለወታደራቸው የዓመት ቀለብ በቂ መሬትና ከብት ሳይቀር ሰጧቸው። ምኒልክ ይህንን ወሬ እንደሰሙ አባ መላን አስጠርተው የሆነው ምንድነው አሏቸው። አባ መላም መለሱ። ግርማዊ ሆይ፣ የኔ የአንድ ንጉሠ ነገሥት የጦር ሚስት ለክብርም ሆነ በሀብት ምንም አይነት ጥቅም ከማይሰጣት ሰው ጋር ከሄደች በፍቅር እንጂ በሌላ ምክንያት ሊሆን አይችልም። ስለዚህም ሴትየዋ ያደረገችሁን እደግፋለሁ አሏቸው። አጼ ምኒልክ ተገረሙ። አባ መላ ገና በእምዬ ምኒልክ ቤት ገናን በእምዬ ምኒልክ ቤት አሳለፉ። ይህ ታሪክ በ1892 ዓመተ ምህረት ተከናወነ። በዚያ ሩቅ ዘመን ያውም የሀገር የጦር መሪ እየተበደለ ሚስቱን እንዲህ አሳልፎ ይሰጥ ነበር። ዛሬ ዘመን ሰለጠነ በሚባልበት ዘመን ደግሞ የሚወዱትን ሚስቱን
በሰንጤ መውጋት፣ አሲድ መድፋት፣ መግደል ምን የሚሉት ዘዴ ነው? አባ መላ ኖረው ይህንን ጉድ ቢያዩ ኖሮ ያንተ ያልሆነችውን ተዋት፣ ያንተዋን ፈልግ፣ እርሱ ነው የሚበጅህ ይሉት ነበር። አዲስ 1879ም እንዲህ አላችሁ፣ የምትወዷት የምታፈቅሯት የእናንተው የሆነች የቀሬው ዘመን ውሃ አጣጭ ይስጣችሁ። አሜን። አዲስ 1879 ከሚል መጽሐፍ የተወሰደ